የአዲስ አበባ ከተማ አስተዳደር አዲሱን ዓመት አዲስ አበባን በአዲስ የተስፋ ብርሃን በሚል መሪ ቃል በተለያዩ መርሃ ግብሮች ለመቀበል መዘጋጀቱን ገልጿል። በመርሃ ግብሩም አምስቱም የጳጉሜ ቀናት ስያሜ ተሰጥቷቸዋል። በዚህም መሰረት ጳጉሜ 1 የይቅርታ ቀን፣ ጳጉሜ 2 የአብሮነት ቀን፣ ጳጉሜ 3 የአምባሳደርነት ቀን፣ ጳጉሜ 4 የምስጋና ቀን እንዲሁም ጳጉሜ 5 ደግሞ የብሩህ ተስፋና ብስራት ቀን ተብለው ተሰይመዋል። የከንቲባ ጽህፈት ቤት ፕሬስ ሴክረተሪ ወይዘሮ አሊፊያ ዩሱፍም በመርሃ ግብሮቹ ዙሪያ ተከታዩን ብለዋል። እንግዲህ አዲሱ ዓመት እየመጣ ነው ብለን ሁላችንም ዋዜማን የምናከብርበት ይሆናል። ጳጉሜ አንድን በይቅርታ በንጹህ ልብ አሳልፈናል። ጳጉሜ ሁለትም በአብሮነት ሁላችንም ተረዳድተን የምናሳልፍበት ቀን ሆኗል። ጳጉሜ 3 ደግሞ አምባሳደርነታችንን ገልጸናል። ጳጉሜ 4 ተመሰጋግነናል። ስለዚህ ሁላችንም በንጹህ ልብ ተያይዘን ወደ አዲሱ ዓመት የምንገባበት ነው የሚሆነው ማለት ነው። እንግዲህ ጳጉሜ 5 አብሮነታችን ጠንክሮ አምባሳደርነታችን ጸንቶ ይቅርታችን በዝቶ ምስጋናችን ሞልቶ ብልጽግናችን አብቦ የምናሳልፈው ቀን ይሆናል ማለት ነው። በሌላ በኩል በአዲስ አበባ ከተማ አስተዳደር የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ በኩል በእነዚህ ቀናት ውስጥ የተለያዩ በጎ ተግባራት የሚከናወኑ ሲሆን ከነዚህ መካከል አንዱ ደግሞ የሀብት ማሰባሰብ ስራ መሆኑ ተነግሯል። ዓላማውም ድጋፍ ለሚሹ የማህበረሰብ ክፍሎችና ለተማሪዎች የምገባ ፕሮግራምና የደንብ ልብስ እንዲሁም ለተለያዩ የመማሪያ ቁሳቁሶች የሚውል መሆኑ ተገልጿል። በመጪው የትምህርት ዘመን 600,000 ለሚሆኑ ተማሪዎች የደንብ ልብስና መሰል ቁሳቁሶች ድጋፍ ለማድረግና 400,000 ለሚሆኑ ተማሪዎች ደግሞ የምገባ መርሃ ግብር ለማከናወን ታቅዷል። እቅዱን ለማሳካት ደግሞ 600 ሚሊዮን ብር ያስፈልጋል የተባለ ሲሆን ለእነዚህ ተግባራትም ከተማ አስተዳደሩ የሚሰራው ስራ እንዳለ ሆኖ የህብረተሰቡ ድጋፍም ይጠበቃል ተብሏል። የዚህ የምገባ ፕሮግራም በመካሄዱና ዩኒፎርም በመቅረቡ የመጠነ ማቋረጥና መጠነ መድገም ለመቀነስ አስተዋጽኦ አድርጓል። ወላጆችና መምህራን ተማሪዎቻቸውን በማስተማርና በትምህርት ጥራት ላይ እንዲያተኩሩ ከማድረግ አንጻር ትልቅ ሚና የተጫወተ በመሆኑ በዚህ ዓመት በተሳካ መንገድ እንዲከናወን ይሄን ድጋፍ ይፈለጋል ማለት ነው። ይሄ ድጋፍ የሚሰበሰበው በአጠቃላይ ለዚህ ፕሮግራም የሚያስፈልገው በጥሬ ገንዘብ ብቻ የሚሰበሰብና በአዲስ አበባ ከተማ አስተዳደር በማህበራዊ ትረስት ፈንዱ ገቢ የሚደረግ ነው ማለት ነው። ስለዚህ ድጋፋችን በገንዘብ ብቻ ነው ለተማሪዎች የሚደረገው። ይህም የሚሆንበት ምክንያት የተለያየ ይዘትና ጥራት ያላቸው ግብአቶች በአይነት ሰብስቦ መስጠት ልዩነት በተማሪዎች ውስጥ ለሚፈጥር ተመሳሳይ ጥራት ያለው የትምህርት ግብአቶች ማቅረብ እንዲቻል በአጠቃላይ በማህበራዊ ትረስት ፈንዱ ገቢ የሚደረግ ይሆናል ማለት ነው። በዚህ መሰረት ይህንን ገቢ ለማድረግ የተከፈተው የማህበራዊ ትረስት ፈንድ በኢትዮጵያ ንግድ ባንክ እና በዳሸን ባንክ ነው የሚሆነው። በኢትዮጵያ ንግድ ባንክ የባንክ ቁጥር 100127244276 ይሆናል ማለት ነው። በዳሸን ባንክ ደግሞ 50260172552511 ይሆናል ማለት ነው።